ብዙ ሰው ያማረና የተመቻቸ ሰውነቱ የሚያርፍበት ከሚወደው ጋርም ነፍሱ ተመችቷት የሚኖርበት ቤት እንዲኖረው ይፈልጋል ምናልባት ይህ ሰው ይህን ምኞቱን ለማሳካት ብዙ ዓመታቶችና ብዙ ገንዘቦችን አፍስሶ ሊሆን ይችላል ነገር ግን ከእኛ ውስጥ ማን እስኪ ዘላለም ለሚኖርበት ቤቱ በመዘጋጀት የተጠመደ አላሁ ስብን ወተላ ለእያንዳንዳችን ሁለት ሁለት ቤቶችን አዘጋጅቷል እነሱም የጅነት ቤትና የጀሃንም ቤቶች ናቸው አንድ መልካም የአላህ ባሪያ በቀብር ውስጥ ማን ነው ጌታ ማን ነው እምነትህ ምንድ ነው ተብሎ በተጠየቀ ጊዜ አላህ ያጸናውና እንዲህም ይላል ጌታዬ አላህ ነው ሃይማኖቴም ኢስላም ነው ነቢይም ሙሐመድ ለ ላሁ ወሰለም ናቸው ብሎ ይመልሳል በዚህን ጊዜ ይህንን ሰው መላይካ ወደ ተለያዩ ቅጣት ወዳላት ጀሃንም ይወስደውና በጌታህ ክደህ ቢሆን ኖሮ ይህ ነበር መኖሪያ ሰላም መንክ ግን አላህ በዚህ ቀይሮሃል ይለዋል ወደ ጀነት የሆነ በርም ይከፍትለታል መጥፎ ሰውማ ሲሞት መላእኮች በሚጠይቁት ሰዓት ምን እንደሚል አያውቅም? ከዛም መላይካ ይዞት ወደ ጀነት ይሄድና ቤትን ያሳየዋል እንዲህም ይለዋል በጌታ ሐምነህ ብትሆን ኖሮ ይህ ነበር መኖሪያ ነገር ግን በአላህ ስለካድክ አላህ ይህንን ቤትህን በዚህኛው ቀይሮልሃል ይለዋል ወደ ጀሃነም የሚወስደውንም በር ይከፍትለታል ወገኖቼ یته نیا بیت یون منور یاچین